እንዴት አደረራችሁ? እንዴት አደረራችሁ? ውድ የጤናው ለቤቱ የዴሊ ቪሎግ ተከታታዮች ትላንት ምራቅ ንፍጥ ደም ሽንት ምናምን ሰተና እናሳገር ሰተና ዛሬ ውጤት ምናምን ልናይ ወደ ሆስፒታል ይሄድን ነው እስቲ እናንተ በቃ ሰብስክራይብ ማድረግ ተዋቸው ምን ደግበኝ ታ ዳቦ በማር ይበላው ምን ደግበኝ ታቃላችሁ ለካ ሳሙና ቁርጦች አለ ሙላችንም ሳሙና ነው እዚህ ሰፈር ያለው በ29 እና ሌላ ሰፈር ያለው በ29 አንድ አይነት የሚሆነው ለካስ በጣም እንለያያለን ይሄ ሌላ ሰው በ24 አመቱ ስለተሳካለት እኔ በ24 አመት መሳካት አለብኝ በቃ ሊሳካልኝ ይገባል የሚል ነገር አይሰራም ለካስ ህይወት ላይ ለካስ የኛ ህይወት በልካችን ነው የተሰፋችሁ ስላችሁ በቃ በ25 ሊሳካ ይችላል በ27 በ30 እናንተ ጠንክራችሁ ከቆያችሁ በ50 ምን ለማለት ነው ዳቦ በማርጸለይ ነገር ሰኞ ሐሙስና ዛሬ ወን ዛሬ ኩርቲ ነው ግን ምገርም ነበር እግዚአብሔር አልቀለውብሽም ማን ከዚህ ወን አንቺ ባሎ ባክስ ለማታ ወር ኮሪው እንጂ ዝም ብለሳ ወይኔ ምን ታቋርጧል አብራችሁኝ ስለዋላችሁ ደስ ብሎኛል ታደሩ